የወልቃይት ህዝብ የማንነት ያማራነት ጥያቄ ባገባቡ ሊመለስ ይገባል። ፌደራል ላይ ክልል ላይ ዞን ላይ ተቀምጦ ሳይሆን ወርዶ ህብረተሰቡ በማወያየት ህገ መንግስቱን በሚለው መንገድ ጥያቄያቸው ተመልሶ መልካም አስተዳደር ልማት የሰፈነባት ዞናችን ማየት እንፈልጋለን። ጥያቄያችን እንደ ጥያቄ ባገባቡ እንዲመለስ እንፈልጋለን። የወልቃይት ጉዳይ ከትግራይ ህዝብ ጋር ውይይት ባረኩበት ወቅት በጣም ደስ የሚል ድባብ ለአማራም ለኦሮሞም ህዝብ ልዩ ፍቅርና ክብር እንዳላቸው የሚያሳይ የማንነት ጥያቄን በፍጹም አላነሱልኝም። አንድ ወንድም ቦታ ሳይጠቅሱ ግጭት የሚከሰከሱት ዲያስፖራዎች ናቸው የሚል ጥያቄ ስላነሱ ለሳቸው መልስ ሰጥ ዲያስፖራ ሀገሩን አይጠላም ካመጣ ነው ካስገባ ነው በሚል የወልቃይትን ጉዳይ ሜንሽን አድርጌያለሁ። የወልቃይት የማንነት ጥያቄ ጉዳይ፣ የቅማንት የማንነት ጥያቄ ጉዳይ፣ በየቦታው በየክልሉ ያለ ጥያቄ ህግና ህገ መንግስቱን ተከትሎ ብቻ ነው የሚፈታው። በስብሰባም በአዋጅም በአንድ መሪ ንግግርም የሚመለስ ጉዳይ አይደለም። ይሄ ገምግሞ እንዳስቀመጠው ህገ መንግስቱን ተከትሎ ምላሽ እንዲያገኝ ይደረጋል። እኔ ፌደራሊዝም ስርዓት ውስጥ ያስተዳደር ወሰን እንጂ ማጣው ደንበር አይደለም። ይሄ ክቡር ጠቅላይ ሚኒስትር ከዚህ ተራራ ወረድ ቢሉ ብልኮ የሚባለው ሰፈር የትግራይ ወንድሞቻችን የኤርትራ ወንድሞቻችን መኖሪያ ሰፈር እኮ ነው። አገራቸው መንደራቸው እኮ ነው። እንዴት ነው ዛሬ በዚህ አስተሳሰብ በዚህ እናንተ 27 ዓመት የፌደራሊዝም ስርዓት ግንባታ አከናውናል የምትሉ የኢህአዴግ አመራሮች ከ27 ዓመት በኋላ ዛሬ አማራ ህዝብ አይደንበሬ እዚህ ጋር ነው፣ ትግራይ አይደንበሬ እዚህ ድረስ ነው፣ የኔ መሬት ነው ተብሎ እዚህ ደረጃ እስክንዳረስ እዚህ ወዲያ የቁልቁለት መንገድ አለ ወይ? ይህን ቆም ብለን ማየት አለብን። እኛ ኢትዮጵያን በየትኛውም የኢትዮጵያ ድንበር ሰርተን መብላት እንፈልጋለን። ከቦታ ቦታ ተንቀሳቅሰን ያለምንም መታወቂያ መስራት እንፈልጋለን። ይህን ፍቅር እንዲያመጡልን